ሰላም እና ጤና ቤተሰቦች በያላችሁበት ይሁን። እንደምናላችሁ ሁሉ ሰላም ነው ወይ? እኔ በጣም ሰላም ነኝ። በዚህ ቻናል የተለያዩ ለአንደኛ ዓመት ተማሪዎች የሚጠቅሙ ቲቶሮች ይሰራሉ። ቻናሉ አዲስ በመሆኑ ሰብስክራይብ እያደረጋችሁ እንድታበረታቱ ይጠይቃለሁ። ከዚህ በፊትም በርከት ያሉ የአንደኛ ዓመት ትምህርቶች ተሰርተዋል። በተለይ በሲቪክስ እና አንትሮፖሎጂ ላይ ጥያቄዎችም አሉ። እነሱም ቪዲዮዎች ወደኋላ ሄዳችሁ እንድትመለከቷቸው እጋብዛለሁ ማለት ነው። ዛሬ በቻፕተር 5 ፓርት 2 ላይ ነው የምንማማረው ማለት ነው። ክላሲፊኬሽን ኦፍ ኮንስቲቱሽን ይሆናል ማለት ነው። በፓርት ዋን ላይ ስለ ፊውቸሩ አይተናል። እንዲሁም ደግሞ ኮንሴፕቹዋላይዚንግ ኮንስቲቱሽን በሚል ላይ ኮንስቲቱሽንን ገልጸናል። እንዲሁም ደግሞ ሌላም ፈንክሽን እና ፐርፐዙንም አይተናል ማለት ነው። ዛሬ ክላሲፊኬሽን ኦፍ ኮንስቲቱሽን ወይንም ደግሞ የኮንስቲቱሽን መከፋፈል እንዴት ይከፈላሉ፣ በስንት በምንስ በምንስ መሰረት አድርገን ነው የሚንከፍለው የሚለውን እንማማራለን ማለት ነው። ኮንስቲቱሽን አር ክላሲፋይድ ቤዝድ ኦን ኢትስ ፎርም፣ አንደኛ በቅርጹ ይከፈላል። ሁለተኛ አሜንድመንት ፕሮሲጀር ወይንም ደግሞ ለመከለስ የተሻሻሉ ነገሮችን ለመጨመር በዛ እንዴት ነው በሚለው አሜንዲንግ ፕሮሲጀር ይከፈላል። ሌላ ዲግሪ ኦፍ ኢምፕሊመንቴሽን ኤንድ ፕራክቲስ እንዴት ነው ተግባር ላይ እየዋለ በሚለው ይከፈላል። ሌላ ደግሞ ስቴት ስትራክቸር ወይንም ደግሞ ኮንስቲቱሽኑን የያዘው ስቴቱ ስትራክቸሩ እንዴት ነው የሚለውን ፌዴራል ነው ዩኒታሪ በሚለው ይከፈላል ማለት ነው። እያንዳንዳቸውን ዝርዝራቸውን እንመልከት። ሲቀጥልም ደግሞ ምን አድቫንቴጅ አላቸው፣ ምንስ ዲስአድቫንቴጅ አላቸው የሚለውን እንመለከታለን ማለት ነው። አብራቸው ይቆየው ነው። የመጀመሪያው ክላሲፊኬሽን ቤስድ ኦን ፎርም ነው፣ በፎርም መክፈል ነው። ይሄ በፎርም ስንከፍላቸው ሪትን ኮንስቲቱሽን እና አንሪትን ኮንስቲቱሽን ብለን እንከፍላለን ማለት ነው። መጀመሪያ ሪትን ኮንስቲቱሽን ወይንም የተጻፈ ህገ መንግስት የሚለውን እንመልከት። ኢን ሲምፕል ተርም ሪትን ኮንስቲቱሽን ኢዝ ዋን ሁዝ ፕሮቪዥን አር ሪትን ኢን ዲቴል ዘስ ኢት ኢዝ ኤ ፎርማል ዶክመንት ዛት ዲፋይን ኮንስቲቱሽናል ፕሪንስፕል ሩልስ ፎር ፖለቲካል ሲስተምስ ኤንድ ራይት ኦፍ ሲቲዝን ኢን ኤ ኮዲፋይድ ፎርም። የተጻፈ ህገ መንግስት ማለት እያንዳንዱ አንቀጾቹ ወይንም እያንዳንዱ ነገሮች በዝርዝር የተጻፉ ናቸው። ሪትን ኢን ዲቴል የመጀመሪያው ሪትን ኮንስቲቱሽን ሲባል ወደ አይምሯችሁ ሊመጣ የሚገባው ነገር ሪትን ኢን ዲቴል እያንዳንዱ ነገር በዝርዝር የተጻፈ ነው፣ አንደኛ። ሁለተኛው ደግሞ ይሄ ኮዲፋይድ ፎርም የሚለው የተጻፈ ሲሆን በመልኩ ነው የተጻፈው። አንድ ሪትን ኮንስቲቱሽን ባይዞ የተጻፈ ነው፣ እሱም ግን እናያለን። ይሄ ሪትን ኮንስቲቱሽን በአንድ ዶክመንት ነው የተጻፈው፣ ወይንም በአንዱ ዶክመንት ተደርጎ የተጻፈ በአንድ ቦታ የሚገኝ በአንድ ቦታ ተሰብስቦ በአንድ ዶክመንት የተገኘ ነው ማለት ነው ሪትን ኮንስቲቱሽን ሲባል። ስለዚህ ሪትን ኮንስቲቱሽን አንደኛ ሪትን ኢን ዲቴል ነው፣ ሁለተኛ ደግሞ ኢን ሲንግል ዶክመንት ነው ማለት ነው። ስለዚህ በዚህ መልኩ ይሆናል ሪትን ኮንስቲቱሽን ማለት ነው። ለምሳሌ የሚከተሉት ሀገራት እነማን ናቸው የሚለውን ኢንዲያ፣ ኬንያ፣ ኢትዮጵያ፣ ዩኤስኤ፣ ጀርማኒ፣ ብራዚል፣ ኢንዶኔዥያ፣ ጆርዳን፣ ቬንዙዌላ፣ ናይጄሪያ ሀብ ሪትን ፎርም ኦፍ ኮንስቲቱሽን። እነዚህ ሀገራት የተጻፈ ህገ መንግስት አላቸው ማለት ነው። ምንድን ነው ጥቅሙ? ሜሪትስ ኦፍ ሪትን ኮንስቲቱሽን የሚለውን ደግሞ እንመልከት። ጥቅሙ ምንድን ነው ይሄ? አንደኛ ኢት ኢዝ ኢዝሊ አክሰሲብል ቱ ሲቲዝን ኤንድ ፕሪቨንትስ ዘ ኢመርጀንሲ ኦፍ ዲክታተርሺፕ። ይሄ ሁሉም ዜጋ ውስጥ እንዲገኝ ያደርገዋል። ሁሉም ዜጋ ውስጥ እንዲገኝ የሚያደርገው አንደኛ በአንድ ዶክመንት የተቀመጠ ስለሆነ ነው። በአንድ ዶክመንት የተቀመጠ ነው፣ ሰብሰብ ብሎ የተቀመጠ ነው። ስለዚህ ማንኛውም ሰዎች እንዲገኝ ያደርገዋል ማለት ነው። ሁለተኛ ሲቲዝን ካን ኢዝሊ ለርን አባውት ዴር ራይትስ ኤንድ ዲዩቲ፣ ደግሞ ዜጎች በቀላሉ መማር ይችላሉ። በቀላሉ መማር እንዲችሉ ያደረጋቸው በቀላሉ መገኘት መቻሉ ነው። ኢዝሊ አክሴሲብል መሆኑ ነው። ኢዝሊ አክሴሲብል እንዲሆን ያደረገው ደግሞ በአንድ ዶክመንት መገኘቱ ነው ማለት ነው። ኢት ኢዝ ፉል ኦፍ ክላሪቲ ኤንድ ዲፋይትነስ ቢኮዝ ፕሮፌሽን አድ ሪትን ዲቴል። መጀመሪያ ላይ ሪትን ኮንስቲቱሽን ወደ አይምሯችሁ ሲመጣ ሪትን ኢን ዲቴል የምትለው ነገር ልትመጣ ይገባል። ስለዚህ በዝርዝር ስለተጻፈ ክላሪቲ እና ዲፋይትነስ ወይም ደግሞ ግልጽ የሆነ ነገር ያስቀምጣል ማለት ነው። እነዚህ ሶስቱ በአንድ ተደባብረው አክሰሰብል ቱ ሲቲዝን መሆኑ ኢዝሊ ለርን መሆናቸው ክሊር መሆናቸው የታዘ ኳሊቲ ኦፍ ስታቢሊቲ ኤንድ ሴንስ ኦፍ ሳቲስፋክሽንን ያመጣል ማለት ነው። ምንድነው ጉዳቱ የሚለውን ደግሞ እንመልከት። ኮንስቲቱሽኑ ዲሜሪት የሚባለው ምንድን ነው ጉዳቱ የሚለውን ስንመለከት አንደኛ ወይንም ኢት ክሬት ኤ ሲቹዌሽን ኦፍ ሪጂዲቲ ኢት ሊድስ ቱ ዴቨሎፕመንት ኦፍ ኮንዘርቫቲቭ አቲቲዩድ። ያ ማለት እያንዳንዱ ነገሮች ተጽፈው ሁሉም እጅ ውስጥ በመገኘታቸው ምክንያት ከዚህ ከህገ መንግስቱ በሆነች አክል እንኳን ወጥቶ መስራት አይቻልም። ሪጅድ ነው ማለት ጠንካራ ነው። ምክንያቱም የትኛውም ሰው እጅ ነው ያለው፣ በህገ መንግስቱ መሰረት እንዲሰራ ይፈለጋል ማለት ነው። ካልተሰራ ጥያቄ ስለሚያስነሳ፣ ስለዚህ ሲቹዌሽን ኦፍ ሪጅድ የሚባለው ነገር እንዲኖር ያደርጋል። ሁለተኛ ኢት ቢከምስ ዲፊካልት ቱ ቼንጅ ኢት ኢዝሊ ኩዊክሊ አስ ፐር ሪኳየርመንት ኦፍ ታይም። አንደኛ ይሄ ሁሉም ሰው እጅ ስላለ ሁሉም ስለሚያውቀው ይህን ህገ መንግስት ለመቀየር ካስፈለገ ሪፍረንደም ማዘጋጀት ያስፈልጋል ማለት ነው። ስለዚህ እንደዚህ አይነት ህገ መንግስቶች
ለመቀየር ምቹ አይደሉም ወይንም ቶሎ መቀየር አይቻልም። ምክንያቱም ሪፍረንደም በጣም የመቀየር ትልቁ ከባዱ ስትሬች ቦታ ሪፍረንደም ነው። ሪትን ኮንስቲቱሽን ለመቀየር ግን ሪፍረንደም የሚባለው ነገር ያስፈልጋል ማለት ነው። ሌላ ሪትን ኮንስቲቱሽን ቢካም ኤፕሌቲንግ ኢን ዳንስ ኦፍ ላወየር ኤንድ ኮርትስ። ይሄ ደግሞ የተለያዩ አይነት እንትኖች እንዲሰጡ ስለሚያደርግ ነው። ሪትን ኮንስቲቱሽን የተለያዩ አይነት ሀሳቦችን በተለያዩ ላወየር እና ኮርቶች ስለሚሰጡ በዚህ መልኩ ችግር ሊያመጣ ይችላል ማለት ነው። ሌላ ሪትን ኮንስቲቱሽን አር ኖት ኢዝሊ አዳፕትድ ቱ ኒው ሲቹዌሽን ኦር ቼንጅ ሰርከምስታንስ። ያ ማለት ሪትን ኮንስቲቱሽኖች ለመለወጥ ካስፈለገ ሪፍረንደም ያስፈልጋል ብያለሁ። ስለዚህ ሪፍረንደም አስፈለገ ማለት ኒው ሲቹዌሽኖች በሚመጡበት ሰዓት እንደፈለገ መቀየር አይችልም ማለት ነው። ምክንያቱም ሪፍረንደም እንደቀልድ ማድረግ ስለማይቻል በዚህ መልኩ ደግሞ ጉዳት አለው ማለት ነው። ሌላ አንሪትን ኮንስቲቱሽን እንመልከት። አንሪትን ኮንስቲቱሽን ሚንስ ዛት ፈንዳመንታል ፕሪንሲፕል ፓወር ገቨርንመንት አር ሪትን ዳውን አር ኖት ሪትን ዳውን ኢን ኤ ሲንግል ዶክመንት ዚስ ኮንስቲትስ ኦፍ ካስተም ኮንቬንሽን ትራዲሽን ሳም ሪትን ሎ ቢሪንግ ዲፈረንት ዴትስ። ይሄ ማለት አንድ ኮንስቲቱሽን በአንድ ሲንግል ዶክመንት ተጽፎ ያልተቀመጠ ማለት ነው። በአንድ ሲንግል ዶክመንት ተጽፎ አልተቀመጠ። ለምሳሌ የከስተሞች ጥርቅም ነው፣ ኮንቬንሽኖች፣ የትራዲሽኖች እንዲሁም ደግሞ ሰም ሪትን ሎ ቢሪንግ ዲፈረንት ዴት ዲፈረንት ዴት የምትለዋን ነገር አስምሮባት። ያ ማለት በተለያዩ ጊዜያት የተጻፉ ህጎች ተሰብስበው የሚቀናጁት ማለት ነው። ስለዚህ በአንድ ቀን ተጽፎ በአንድ ጊዜ ተጽፎ ኮንፊልድ የሆነ በአንድ ዶክመንት የሆነ ነገር ሳይሆን በተለያዩ ጊዜ የተጻፉ ሲጀመር ከስተሞች፣ ኮንቬንሽኖች፣ ትራዲሽኖች ተጠራቅመው የፈጠሩት ነው ማለት ነው። ለምሳሌ ብሪታንያ በጣም በአንድ ኮንስቲቱሽን የምትታወቅ ሀገር ናት ማለት ነው። ይህን ደግሞ ምን ጉዳት አለው ምን ጥቅም አለው የሚለውን እንመልከት። ሜሪትስ ኦፍ አንሪትን ኮንስቲቱሽን የሚለውን ስንመለከት ሜሪትስ ኦፍ አንሪትን ኮንስቲቱሽን ጥቅሞቹ ምንድን ናቸው የሚለው ኢታስ ኳሊቲ ኦፍ ኢላስቲሲቲ ኤንድ አዳፕቲቢሊቲ። ይሄ የሪትን ኮንስቲቱሽን ዲሜሪት ያልናቸው ወይም ጉዳት ያልነው እዚህ ጋር በተቃራኒው ስለሆነ ጥቅም ሆኖ ነው የሚመጡት። ለምሳሌ ኢታስ ኳሊቲ ኦፍ ኢላስቲሲቲ ኤንድ አዳፕቲቢሊቲ፣ ይሄ እንደፈለጋቸው ምክንያቱም እንግዲህ በተለያዩ ጊዜ የተጻፉ ናቸው ብለናል። ከስተሞች ናቸው፣ ኮንቬክሽኖች ናቸው፣ ትራዲሽናሎች ናቸው ብለናል። ስለዚህ እንደፈለገ መቀየር ይቻላል ማለት ነው። በቃ ባጭሩ ትላልቅ ነገሮች ላያስፈልጉ ይችላሉ ለመቀየር፣ ሁኔታዎችን እያዩ መቀያየር ይቻላል ማለት ነው። ሌላ ሶ ኢትስ ዳይናሚክ ዛት ፕሪቨንት ቻንስ ኦፍ ፖፑላር አፕራይዚንግ፣ ይሄ ህዝባዊ አብዮትን የመቀነስ አቅም አለው። ምክንያቱም አንዳንድ ችግሮች በሚከሰቱ ሰዓት ነገሮቹን የመቀየር እንደየሁኔታው ማድረግ ስለሚቻል ማለት ነው። ሌላ ኢት ካን አብዞርቭ ኤንድ ሪከቨር ፍሮም ሾክስ፣ ይህም እንደዚሁ ተመሳሳይ ኮንሰፕት አለው ማለት ነው። ምን ምን ጉዳት አለው የሚለውን እንመልከት። አንደኛ ሲንስ ኢትስ ኖት ኮምፓይልድ it is not easy to determine which aspects of constitution is violated. ያ ማለት በአንድ ዶክመንት ኮምፓይልድ ሆኖ ስላልተቀመጠ የትኛው ተከብሯል የትኛውስ ተጥሷል የሚለውን ለማወቅ በጣም ያስቸግራል ማለት ነው። ስለዚህ በአንድ ዶክመንት ኮምፓይልድ ሆኖ አልተቀመጠም፣ የትኛው ነው የተጣሰው የትኛው ነው የሚለውን ለማወቅ በጣም ያስቸግራል ማለት ነው። ምክንያቱም ሁሉም ሰው እጅ ውስጥ ስላጤለ። ሌላ it difficult create awareness through education, ለማስተማርም ይከብዳል። ምክንያቱም በአንድ ዶክመንት አልተቀመጠም፣ በተለያዩ ጊዜ የተጻፉ ናቸው፣ ከስተሞች ናቸው፣ ትራዲሽኖች ናቸው። ይህን ነገር ለሰው ለማስተማር ሊከብድ ይችላል ማለት ነው። ሌላ ኢት ሊድስ ቱ ሲቹዌሽን ኦፍ ኢንስታቢሊቲ፣ ይህ ደግሞ አንዳንድ ጊዜ ወደ ግጭትም ሊያመራ ይችላል። ምክንያቱም አዌርነስም ስለማይኖር፣ ሌላ ደግሞ የትኛው ተከበረ የትኛው አልተከበረም የሚለውንም ለማወቅ ችግሮች ሊኖሩ ስለሚችሉ ለኢንስታቢሊቲ ሊያመጣ ይችላል ማለት ነው። ኢት ሊድስ ቱ ስቴት ኦፍ ኮንፊውዥን፣ አንዳንድ ጊዜ ደግሞ ሁኔታዎችን በተመለከተ ለመግለጽ የሚሞከርበት መንገድ ለምሳሌ ትራዲሽኑን ኮንቬክሽኑን ለመግለጽ የሚመከርበት መንገድ በተለያዩ ሰዎች የተለያየ አይነት ሁኔታ እንዲገለጽም ያመቻቸዋል ማለት ነው። ምክንያቱም በሲንግል ዶክመንት ስላልተቀመጠ። መጨረሻ ላይ አንሪትን ኮንስቲቱሽን ሜይ ቢ ሱቴብል ቱ ሞናርካል ኦር አሪስቶክራቲክ ሲስተም፣ ይህ አንሪትን ኮንስቲቱሽን ለዲሞክራቲክ ኮንስቲቱሽን ብዙም አይመችም፣ ትንሽ ይከብዳል። ሪትን ኮንስቲቱሽን መሆን አለበት ሞር ለዲሞክራቲክ ማለት ነው። በዚህ መልኩ ጉዳት አለው ማለት ነው። እንግዲህ ሲቲዝንሺፕ ባይ ፎርምን የዚህን ያክል ካየን፣ ቀጥለን ደግሞ ባይ አሜንዲንግ ፕሮሰስ የሚሉትን እንመልከት እስኪ። ሲቲዝንሺፕ በአሜንዲንግ ፕሮሰስ ወይንም ደግሞ አሜንድ ለማድረግ ለመከለስ ሪቫይዝ ለማድረግ ባለው ሁኔታ እንመልከት። አንደኛው ሪጅድ ኮንስቲቱሽን ነው። ሁለተኛው ደግሞ ፍሌክሲብል ኮንስቲቱሽን። ሪጅድ ኮንስቲቱሽን የሚባለው ሂር ዘ ፕሮሰስ ኦፍ አሜንድመንት ኢዝ ዲፊካልት ኤ ስፔሻል ፕሮሲጀር ኢዝ ፎሎድ ቱ ሜክ ቼንጅ ኢን ኤኒ ሩል ኦፍ ዘ ኮንስቲቱሽን የሞር ዲፊካልት ፕሮሲጀርስ ኦፍ ኮንስቲቱሽናል አሜንድመንትስ ናሽናል ሪፍረንደም። ይሄ መጀመሪያ ላይ ያልኳቸው የሪፍረንደም ስ ፕሮሰስ ኦፍ ዳይሬክት ቮቲንግ ባይ ሲቲዝን ቱ ሰፖርት ኦር ሪጀክት ኢን ሞስት ሪትን ኮንስቲቱሽን አር ሪጅድ ኮንስቲቱሽን። ይሄ ማለት እንግዲህ አሜንድ ለማድረግ በጣም ከባድ ሆነ ማለት ነው። ስለዚህ አሜንድ ለማድረግ በጣም ከባዱ ስትራቴጂ ሁኔታ ደግሞ ሪፍረንደም የሚያስፈልገው ከሆነ ነው። ሪፍረንደም የሚያስፈልገው ደግሞ ምን ሲሆን ነው? ሪትን ኮንስቲቱሽን ሲሆን ነው ማለት ነው። ስለዚህ በአሜንድመንት ኮንስቲቱሽን ከፍለው አንደኛ ሪጅድ ነው፣ ሁለተኛው ፍሌክሲብል ነው። ሪጅድ እንግዲህ እንዳልኳችሁ በጣም ከበድ ያለ ነው
ለመከለስ ትንሽ የሚያስቸግር ሪፍረንደም የሚያስፈልገው ይሆናል ማለት ነው። ሌላ ፍሌክሲብል ኮንስቲቱሽን ሲባል ደግሞ ፍሌክሲብል ኮንስቲቱሽን ዊች ሴት አፕ ሲምፕል አሜንድመንት ፕሮሲጀር ዴር ኢዝ ኖ ስፔሻል ሪኳየርድ ፕሮሲጀር ዘ ሲምፕለስት አሜንድመንት ፕሮሲጀር ኢዝ አብሶሉት ማጆሪቲ ቱ ሰርድ ሰፖርት ኢን ዘ ፓርላመንት ኢን ሞስት አንሪትን ኮንስቲቱሽን አር ፍሌክሲብል። ይህ ደግሞ ፍሌክሲብል ኮንስቲቱሽን የሚባሉት ለመቀየር፣ ለመከለስ፣ አሜንድ ለማድረግ በጣም የሚቀሉ የማይከብዱ ማለት ነው። ለዚህ ኤግዛምፕል የሚሆኑት ደግሞ አንሪትን ኮንስቲቱሽኖች ናቸው ማለት ነው። አንሪትን ኮንስቲቱሽን ሲምፕል የሚያደርጋቸው ምክንያት ለመቀየር ሁለት ሶስተኛው የፓርላማው አባል ከተስማማ መቀየር ስለሚቻል ነው ማለት ነው። ሌላ ኮንስቲቱሽን ቤዝድ ኦን ዘ ዲግሪ ኦፍ ፕራክቲስ ይሆናል ማለት ነው። ይህን ደግሞ ምን ያክል ተተግብረዋል፣ ምን ያክል አልተተገበሩም የሚለውን ስናይ ነው። የመጀመሪያው ኢፌክቲቭ ኮንስቲቱሽን። ኢፌክቲቭ ኮንስቲቱሽን ኢዝ ኤ ሲቹዌሽን ኢን ዊች ጎቨርንመንት ኦር ሲቲዝን ፕራክቲስ ኮረስፖንድ ቱ ዘ ፕሮፌሽን ኦፍ ኮንስቲቱሽን ዚስ ኢት ሪኳየር ኖት ሜርሊ ኮንስቲቱሽናል ሩልስ በት ኦልሶ አክቲንግ አስ ፐር ሩልስ ሄንስ ኮንስቲቱሽን ዊዝ ኮንስቲቱሽናሊዝም። ይህ ደግሞ ተግባር ላይ የዋሉ ህጎች፣ ህገ መንግስቶች እና ተግባር ላይ ያልዋሉ ህገ መንግስቶች ብለን እንከፍላቸዋለን ማለት ነው። ስለዚህ ይሄ ኢፌክቲቭ ኮንስቲቱሽን የሚባሉት ህገ መንግስት ብቻ ሳይሆን በህገ መንግስት መመራትንም ያካተተ ሲሆን ማለት ነው ኢፌክቲቭ ኮንስቲቱሽን። ሌላ ኖሚናል ኮንስቲቱሽን የሚባለው ደግሞ ኢት ኢዝ ኤ ሜር ኮንስቲቱሽን አኩሬትሊ ዲስክራይብ ገቨርንመንት ኦር ሲቲዝን ፕራክቲስ ኢዝ ኖት አኮርዲንግሊ ኢን ሾርት ዌን ኤ ኮንስቲቱሽን ሪሜን ቱ ሃቭ ኦንሊ ፔፐር ቫሊዩ አብሰንስ ኦፍ ኮንስቲቱሽናሊዝም ዴርፎር ኢትስ ኮንስቲቱሽን ዊዛውት ኮንስቲቱሽናሊዝም። ይህ ደግሞ ህገ መንግስቱ አለ፣ ነገር ግን ዜጎቹ ይሁን መንግስት እንደ ህገ መንግስቱ በሚለው ልክ ሲሰሩ አይስተዋልም ማለት ነው። ስለዚህ ፔፐር ብቻ ወይም የወረቀት ብቻ እንጂ ተግባር ላይ ያልዋለ ኖሚናል ኮንስቲቱሽን ይባላል ማለት ነው። አራተኛው ቤዝድ ኦን ስቴት ስትራክቸር ነው ማለት ነው። ቤዝድ ኦን ስቴት ስትራክቸር ሲባል ደግሞ ይሄ በስቴታዊ መዋቅር፣ አንደኛው ፌዴራል ኮንስቲቱሽን ነው፣ ሁለተኛ ደግሞ ዩኒታሪ ኮንስቲቱሽን ነው ማለት ነው። ፌዴራል ኮንስቲቱሽን ሲባል ኢት ኢዝ ዋን አስ ዲስትሪቢዩት ፓወር አሞንግ ዲፍረንት ዩኒት ኦፍ ስቴት አድሚኒስትሬሽን። ይሄ የፌዴራል ኮንስቲቱሽን ማለት ለክልሎችና ለፌዴራል ስልጣን የሚከፋፍል ከሆነ ፌዴራል ኮንስቲቱሽን ሲባል፣ በተቃራኒው ደግሞ ፓወር ኢዝ ኮንሰንትሬትድ ኢን ሃንድ ኦፍ ሴንትራል ገቨርንመንት ከሆነ በኮንስቲቱሽን ላይ ያለው ዩኒታሪ ኮንስቲቱሽን ይባላል። እንዲህ ብለን ኮንስቲቱሽኖቹን ከፋፍለናል። የመጨረሻው የዚህ ቪዲዮ ሀሳብ ኮንስቲቱሽናሊዝም ይሆናል ማለት ነው። ኮንስቲቱሽናሊዝም ሲባል እንደተናገርነው መጀመሪያ አካባቢ ላይ በህገ መንግስት መመራት ማለት ነው። ህገ መንግስት ብቻ መያዝ ሳይሆን ህገ መንግስቱንም ወደ ተግባር ማምጣት፣ በተግባር መመራት ማለት ነው። ኮንስቲቱሽናሊዝም ሪፈርስ ቱ ኤ ዶክትራይን ዛት ገቨርንመንት ሹድ ቢ ፌስፉል ቱ ዜር ኮንስቲቱሽን ቢኮዝ ዘ ሩል ካን ፕሮቴክት ዘ ራይትስ ኦፍ ሲቲዝን ፍሮም አርቢትራሪ አክሽን። ስለዚህ ለህገ መንግስቱ መንግስት ታማኝ ሲሆን በህገ መንግስቱ ሲሰራ ማለት ነው። ሄንስ ይላል ዘ ኬይ ኤለመንት ፎር ኮንስቲቱሽናሊዝም ሳር ኮንስቲቱሽን ኤንድ ኢፌክቲቭ ኢምፕሊመንቴሽን። ስለዚህ ለኮንስቲቱሽናሊዝም አንደኛ ኮንስቲቱሽን ያስፈልጋል፣ ሁለተኛ ደግሞ በኮንስቲቱሽኑ ህግ መሰረት መስራት ወይንም ኢፌክቲቭ ኢምፕሊመንቴሽን ያስፈልጋል ማለት ነው። A form of government can only be classified as constitutional when the rulers are subject to the rules of principle which exercise their power. ይሆናል ማለት ነው። ስለዚህ constitutionalism does not merely require the existence of constitution, rather check official act in accordance with the law. constitutionalism የሚባለው ሀሳብ ህገ መንግስትን ብቻ ሳይሆን የሚፈልገው በህገ መንግስት ልክም መስራትን ይሆናል ማለት ነው። ስለዚህ የቻፕተር 5 ፓርት 2 ቪዲዮ በዚህ ያልቃል ማለት ነው። ቻፕተር 5 ፓርት 3 ኮንስቲቱሽናል ኤክስፐሪያንስ ኦፍ ኢትዮጵያ የሚለው ጊዜ ይመጣለው። እስካሁን አብራችሁ ስለቆያችሁ አመሰግናለሁ። መልካም ጊዜ።